ستوكولم يالو برلين يالو ستوتغارت يالو ليزبن يالو روم يالو باريس يالو ኤርትራዊ ኮ ሊሰራ ነው ሄዶ ሊሰራ ሰርቶም የተለወጠ ኤርትራዊ ነው እነት ኤርትራዊ ነኝ ብላችሁ ስትወጡ አታፍሩ እኔ ለኤርትራ እሞትላታለሁ እሞታለሁ በቃ ይሄን ያህል ኮንፊደንስ ያላችሁ መሪ ያላት ሀገር ነች ኤርትራ ጤነኛ ያልሆኑ በገንዘብ በፍርፋሪ የሚደለሉ ፍጹም የኤርትራዊነት ቅንጣት ኤሌመንት የሌላቸው ሰዎች ስቶክሆልም ላይ ትላንትና ሲበጣብጡ ነበር ይፈልገ ቢከፋ ኤርትራዊ ይፈልገ ቢራ ቢቸገር በኤርትራ ሰንደቅ ዓላማ በኤርትራ ባንዲራ ቀልደያቅ ኤርትራን ባንዲራን ያቃጠሉ ሰዎች እኮ ናቸው ኤርትራውያን ነን የሚሉት የኤርትራን ባንዲራ ያቃጠለ ኤርትራዊ ነኝ ይላል እንዴት ሊሆን ይችላል እናቃለን እኮ ማን እንደሆኑ እናቃለን ፖሊስ ያባራቸው እየወደቁ እየተፈጠፈጡ ወገባቸው እንክትክቱ ነው የወጣው ግማሹ እግሩ እንክትክቱ ነው የወጣው No, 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 no. ለኤርትራ ኤርትራ አስፈላጊ በሆነ ጊዜ እኔን ከጠራችኝ ለኤርትራ ለመሞት ዝግጁ ነኝ ምንም ነገር ማንንም አስገድዶኝ አይደለም ሻቢያም አላስገድደኝም አንድም ኤርትራዊ ይሄንን ካለበስከ ብሎ በገንዘብም በምንም በማንኛውም መደለያ አልደለለኝም በቃ ኤርትራ ተቃዋሚ ከሆንክ ሂድ ሻቢያ አለኩ ሀገር ቤት ናና ከሻቢያ ጋር ግጠም አቅም ካለ ማለት ነው የኤርትራን ክፉ መስማት አልፈልግም በኤርትራ ጉዳይ ላይ ቀልድ አላቅ ሰላም ጤና ይስጥልኝ በመላው ዓለም የምትገኙ የሃሌታ 1 ቤተሰቦች እንደምን አላችሁ ሃሌታ 1 አራት ነጥብ ተጀምሯል በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ ክብራትና ክብራን በመላው ዓለም የምትገኙ የሃሌታ ቤተሰቦች አዲስ አበባ ኢትዮጵያ ሰላም ነች አስመራ ኤርትራ እጅግ አስተማማኝ ሰላም ነች አራት ነጥብ ምን ማድረግ አይቻለም ክብራትና ክብራን እንግዲህ ሰሞኑን ቲፒኤልኤፍ ተላላኪዎች በአውሮፓ የኤርትራውያንን ፌስቲቫል ለማደናቀፍ የተለያዩ ሙከራዎች እንዳደረጉ ይታወቃል በተለይ በተለይ አምናም ዘንድሮም ጀርመን ላይ ጊሰን ላይ ለመበጥበጥ ሙከራ አድርገው የተደረጉትን ነገር የሆኑትን ነገር የምናውቀው ነው እዛ የቲፒኤልኤፍ ካድሬዎች ያሰማሯቸው ኤርትራውያን ያልሆኑ ማለት ይቻላል እርግጠኛ ሆኜ መናገር እችላለሁ አንድ ኤርትራዊ ሀገሩን የሚወድ ኤርትራዊ በአውሮፓ በጀርመን በስዊድን በተለያዩ የአውሮፓ ሀገሮች ከወንድሞቹ ጋር በዚህ ልክ ይጋጫል በዚህ ልክ ይደባደባል በዚህ ልክ ሰላምንና ፍቅርን ያደፈርሳል ብዬ አላምንም በቃ ይሄ የኔ አቋም ነው ምክንያቱም እኔ ኢትዮጵያዊ ነኝ እኔ ኢትዮጵያዊ እስከሆንኩ ድረስ የኢትዮጵያውያን ደስታን የኢትዮጵያውያን ፍቅር ያለበት ቦታ ሄጄ ምበጠበት ከሆነ እኔ ኢትዮጵያዊ አይደለሁም ማለት ነው ኬንያውያን ተሰብስበው ባላቸውን ቢያከብሩ ሶማሊያውያን ተሰብስበው ባላቸውን ቢያከብሩ ለኔ ለአይኔም ውበት ነው ሐሳባቸውን ባልደግፍ እንኳን ሲጨፍሩ ሲዝናኑ እልል ሲሉ መመልከት መንፈስን የሚያድስ ነገር ነው ይሄ በእንዲህ እንዳለ ነው እንግዲህ ጤነኛ ያልሆኑ በገንዘብ በፍርፋሪ የሚደለሉ ፍጹም የኤርትራዊነት ቅንጣት ኤሌመንት የሌላቸው ሰዎች ስቶክሆልም ላይ ትላንትና ሲበጣብጡ ነበር ሲበጣብጡ በቃ ድንኳን ካላቃጠልን ድንኳን ካልሰበርን ቅብርጥሶ ምናምን አጉል ፉከራ ሀ ሲያደርጉ ነበር ውጤቱን ግን አይታችሁታል ውጤቱ ምንድነው ከብሪጅ ላይ ከድልድይ ላይ ጭምር ፖሊስ ያባራቸው እየወደቁ እየተፈጠፈጡ ወገባቸው እንክትክቱ ነው የወጣው ግማሹ እግሩ እንክትክቱ ነው የወጣው No, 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 no. በሰላም እየጨፈሩ ይሄን አረቂ ጠጥተው ይሄዱት ሁሉ ሲመለሱ በየባቡሩ በየባሱ የተራረፉት እኮ ናቸው ከፖሊስ ያመለጡት እያነከሱ ነው ባቡሩ ሲገቡ የነበሩት እያነከሱ ነው ባሱ ሲገቡ የነበሩት ግማሹ ሲሮጥ ገደል ውስጥ ይገባል ውሾች የነካከሷቸው አሉ ይሄንን ነው ታዲያ ኤርትራዊ ነው ብላችሁ የኤርትራ ተቃዋሚዎች ነው የምትሉት አልቀበልም አልሰማም
የኤርትራ ተቃዋሚ ከሆንክ ሂድ ሻቢያ አለኩ ሀገር ቤት ናና ከሻቢያ ጋር ግጠም አቅም ካለ ማለት ነው ሻቢያ ማን እንደሆነ ታውቁታላችሁ ሻቢያ አይደለም ለተላላኪዎች ዋና ላኪዎቹን አስተንፍሷል ሰሞኑን አይታችኋል ፕሬዝዳንት ኢሳያስ አፈወርቂ ራሻ ላይ የተካሄደው ከዩክሬን ጋር ያላት ግጭት የራሻ ዩክሬን አይደለም ብለዋል በቃ የሌሎች ተላላኪዎች ጦርነት ነው ይሄን ያህል ኮንፊደንስ ያላቸው መሪ ያላት ሀገር ነች ኤርትራ ስለ ኤርትራ ኤርትራዊ ከሆንክ ናና ኤርትራ ሄደክ ከሻቢያ ጋር ተዋጋ ኤርትራ ጦር ሰራዊት አለ መከላከያ ሰራዊት አለ ስቶክሆልም ያለው በርሊን ያለው ስቱትጋርት ያለው ሊዝበን ያለው ሮም ያለው ፓሪስ ያለው ኤርትራዊ እኮ ሊሰራ ነው ሄደው ሊሰራ ሰርቶም የተለወጠ ኤርትራዊ ነው አይታችኋል አይደለ ድምቅ ብለው ሰንደቅ ዓላማቸውን ይዘው ባህላዊ ልብሳቸውን ለብሰው ወርቃቸውን አርገው እህቶቻችን እናቶቻችን ድምቅ ብለው አይደለም እኛ አፍሪካውያን የሌላው ዓለም ዜጋ ሁሉ በኤርትራውያን ፌስቲቫል በጣም ነው የሚደነቀው ሲያትል ላይ የነበረውን ፌስቲቫል አይታችኋል ሁሉም ጋር ሲውዲንም እዚ ስቶክሆልም የነበረው ልዩ ነበር እነ ሄለን መለስ መድረኩን ቅውጥ አድርገውት ሲጨፍሩ ሲያስጨፍሩ ነበር የውሸት አይደለም ጥቂት ተላላኪዎች እኔ ኤርትራዊ አይደለሁ የኤርትራውያን የውስጥ ጉዳይ የግላቸው ነው ግን እኔ የማቃቸው ኤርትራውያን ማለት ነው በአለም ላይ ያሉት ኤርትራውያን ሀገራቸውን አይጠሉ የሀገራቸውን ሰንደቅ ዓላማ አይቀዱ ይፈልገ ቢከፋ ኤርትራዊ ይፈልገ ቢራ ቢቸገር በኤርትራ ሰንደቅ ዓላማ በኤርትራ ባንዲራ ቀልድ ያቀ ኤርትራን ባንዲራን ያቃጠሉ ሰዎች እኮ ናቸው ኤርትራውያን ነን የሚሉት የኤርትራን ባንዲራ ያቃጠለ ኤርትራዊ ነው ይላል እንዴት ሊሆን ይችላል እናቃለን እኮ ማን እንደሆነ እናቃለን ከዚህ ከኢትዮጵያ ነው በኤርትራውያን ፓስፖርት በሺዎች የሚቆጠሩ ሄደዋል በሺዎች መቶ ወደ 100 ቆራለ በሺዎች የሚቆጠሩ ከአንድ ሰፈር የተሰበሰቡ ሰዎች በኤርትራውያን ፓስፖርት እዚ አራ የተመዘገቡ ኤርትራውያን በነሱ ዶክመንት ነው አሁን ሄደው እዛ ይሄ ከውሻ መለጠው ጉርጓር ውስጥ የገባው የተሰባበረው ከድልድይ ላይ ሲወርድ ወገቡ የተበጠሰው ምናምን ተቀላላ የኛው ናቸው የኛው ጉዶች ናቸው ከዚህ ሄዱት ናቸው ኤርትራውያን እንደዚህ አያደርጉም አራት ነጥብ ኤርትራዊ 2% ለሀገሩ ያዋጣል ኤርትራዊ ሰርጉን እንኳን የሚያደርገው ሀገሩ መጥቶ ነው ኤርትራውያን ሀገራቸውን እንደሚወዱ እኔ በተደጋጋሚ ሄጃለሁ አራት ጊዜ ሄጃ ይቻለሁ ሀገራቸው እንዴት እንደሚወዱ ኤርትራውያን እኮ ከጀርመን መጥቶ ከአሜሪካ መጥቶ ከእጅግ ሰለጠነ ከሚባልበት ሀገር ላይ ተምሮ የመጣ ኢንጂነር ዶክተር ፕሮፌሰር ኤርትራ ሲመጣ እኮ ሽዳ አርጎ ነው የሚዞረው ሽዳ አርጎ ቁንጣ አርጎ ነው ሲምፕል ናቸው በቃ ቀለል አርገው ነው ሀገራቸው ላይ ሲመጡ ከህዝባቸው ጋር አብሮ የሚኖሩ ሰዎች ናቸው እንጂ ባንዲራም ያቃጥለ ኤርትራዊ አላገኘው አላው ባሴን አይታችኋል አለ ኮፊያውን እዚ ላይ ጄል ያረኳትን ብራስሌት እቺን ይሄን ብራስሌት ይሄን ቲሸርት ተመልከቱ እኔ እንኳን አምራለሁ እኔ አሁን አዲስ አበባ አንዳንዴ ወጣለሁ እንደዚህ ለብሼ ሰዎች ሲያዩ ደስ ይላቸዋል በቃ ሰዎች ኢትዮጵያን ሌሎች ኢትዮጵያን ሲያዩ ዋው ኤርትራዊ ነው ምናምን ብሎ ይነጋገራሉ እየሳቁ ነው አቃለሁ ምን እንደሚያወሩ አቃለሁ መልካም ነገር ጉድ ፊሊንግ ነው ያላቸው ይሄ ነው በቃ እኔ ኢትዮጵያን ሰንደቅ ዓላማ ለብሼ መውጣ ከሆነ ኢትዮጵያውያን ደስ ሊላቸው ይገባል የኤርትራን ሰንደቅ ዓላማ የኤርትራን ማንነት የሚገልጽ ነገርኛ ምን ለብሰው እኮ ኤርትራውያን ሀገራቸው ምን ያህል እንደሚወዱ ለኔ ስላሳዩኝ ነው በተግባር ስላሳዩኝ ነው ምን ለብሰው እንጂ ማንንም አስገድዶኝ አይደለም የኤርትራን ምንም ነገር ላይ ማረገው ምንም ነገር ማንንም አስገድዶኝ አይደለም ሻቢያም አላስገድደኝም አንድም ኤርትራዊ ይሄንን ካለበስክ ብሎ በገንዘብም በምንም በማንኛውም መደለያ አልደለለኝም በቃ ሀገራቸውን ምን ያህል እንደሚወዱ አይቻለሁ በተደጋጋሚ በበርካታ ዶክመንት ልናሳያችሁ እንችላለን የትኛው ኤርትራዊ ነው ሲውዲን ሀገር ኤርትራዊ ሆኖ ንጹህ ኤርትራዊ ሆኖ የሀገሩን ባንዲራ የሚያቃጥለው ይሄ ማለት ቀቢጸ ተስፋ ይሄ ተስፋ መቁረጥ ምንም ነገር በዌልፌር የሚኖሩ በዚህ በዛ በሚሰጣቸው በድጎማ የሚኖሩ ሰዎች ናቸው አለባበሳቸው ያስተውቃል እኮ አንድ ሰው እየተማረ ከሆነ ዩኒቨርሲቲ ትምህርቱን ጀምሮ ከሆነ ስማርት ነው የሚሆነው
የኮሌጅ ትምህርት ጀምሮ ስማርት ነው የሚሆነው ትምርቱን መጨረስ ይፈልጋል ትምርቱን ሲጨርስ ደግሞ የሚቀጥለው ስራ መግባት ይፈልጋል ከዛ ደግሞ ሌላ ዲግሪ መቀየር ይፈልጋል እንጂ እንደዚህ ዱላ ይዞ ልክ አፍሪካ ውስጥ እንኳን ቀርቷል በነገራችን ላይ አሁን እየቀረ ነው እኛ ጋር ራሱ ሰዎች ክላሽ ሲያረጉ በጦር መሳራ ነው የሚታጠቁት አፍሪካ እንኳን ሰልጥኖ ኢትዮጵያ ውስጥ ራሱ ቀርቷል አውሮፓ ሄደ ከዚህ ለዛውን በኤርትራዊ ማንነት በኤርትራ ፓስፖርት አውሮፓ ገብተ ዱላና እንትን ይዛት ስዞር እንደው የት ሀገር ነው ያለውት የሚል እንትን እንኳን የለህም እነት ኤርትራዊ ነኝ ብላችሁ ስትወጡ አታፍሩም እኔ ለኤርትራ እሞትላታለሁ እሞታለሁ በቃ እንግዲህ እናንተ እዛ ሀገር ላይ ተወልዳችሁ አድጋችሁ በልታችሁ ጠጥታችሁ እንደዚህ የምትሆኑ ከሆነ እኔ ኤርትራ ውስጥ አራት ጊዜ ሄጃለሁ አራት ጊዜ ሄጄ 10 10 ቀን በቃ ኤርትራ ባጠቃላይ ኖርኩም ብለው 60 ወይም 50 ቀን ኖርያለሁ ለዚች ሀገር ግን እኔ እሞትላታለሁ እናንተ ለምንድን ነው ሰንደቅ ዓላማ የምታቃጥሩት ኤርትራዊ ስላልሆናችሁ ነው የኤርትራዊ ማንነት የኤርትራዊ ኤሌመንት ቅንጣቷ ብትኖርብህ የኤርትራን ባንዲራ አታቃጥልም እኔ የጠላት ሀገር ባንዲራን አላቃጥልም የጠላት ከኢትዮጵያ ጋር የሚገጥ ኃይል ቢኖር ሰንደቅ ዓላማውን አላቃጥልም ምክንያቱም ከሰንደቅ ዓላማ ጋር እኔ ምን አገናኘኝ ሰንደቅ ዓላማ እኮ የዛ ሰውዬ የአሳሰቡ መገለጫ ነው ማንነቱ ነው ይሄ ማለት የኤርትራን ሰንደቅ ዓላማ አቃጥዬ ኤርትራዊ ነኝ ማለት በሰማይና በምድር የማይገናኝ ነገር ነው ስለዚህ በመላው ዓለም ያላችሁ ኤርትራውያን በጣም ኮርተንባችኋል አሁንም እያኮራችሁን ነው የኢትዮጵያ የክፉ ጊዜ የምን ጊዜም ወዳጆች እንደሆናችሁ በተግባር አረጋግጣችኋል እኛ ኢትዮጵያውያን ከኤርትራውያን ከኤርትራ መንግስት ጋር ከሁላችሁም ጋር ከጎናችሁ እንድንሆን እንደ መሆናችን እንድታቁ እኔ በግሌ ላራግጥላችሁ ፈልጋለሁ የኤርትራን ክፉ መስማት አልፈልግም በኤርትራ ጉዳይ ላይ ቀልድ አላቅ ለኤርትራ ቅድም እንዳልኩት ለኤርትራ ኤርትራ አስፈልጊ በሆነ ጊዜ እኔን ከጠራችኝ ለኤርትራ ለመሞት ዝግጁ ነኝ በቃ ምንም ማድረግ አይቻለሁ ይሄ እውነተኛ እንትኔ ነው አይናችሁን ያያየው ነው መናገረው በቃ ምንም ውሸት የለውም ስለዚህ ኤርትራዊ ከሆንክ ለምን አብረ አጨፍርም ለምን አብረ ከወንድሞች ከእህቶች ጋር አብረ እንጆይ አታረግም ምን የሚያስቀና ነገር አለ ለምን ለበሱ ለምን አጌጡ ኤርትራውያን ሃርድ ወርከርስ በአለም ላይ የሚታወቁ ናቸው በመስራት በመታተር በጥበብ በሁሉም ነገር አውሮፓ ውስጥ የሚታወቁ ናቸው ይሄንን ነገር በ30 እና 40 ደቂቃ ሁከት መቀየር አይቻልም የኤርትራውያን ስም ማጥፋት አይቻልም አይታችኋል ፕሬዝዳንቱ በሚሄዱበት ሀገር ሁሉ ምንጣፍ ነው የሚነጠፍላቸው ልዩን ክብካቤ ነው የሚደረግላቸው ይሄ ያነጫነጫችሁ ያበሳጫችሁ ሰዎች ምንም ማድረግ አይቻልም አትችሉም በነሱ ልክ በነሱ ሁኔታ ከፍ ማለት አትችሉ በቃ በሰማይና በምድር አትገናኙ ጋፑ የሰማይና የምድር ያህል ሰፍቷል ከኤርትራውያን ጋር የሄድከው በኤርትራዊ ፓስፖርት ነው ማንነትህ የሚለው ፓስፖርትህ የፌክ ኤርትራዊ ነው ግን አንተ ማን እንደሆንክ እናቃለን እኮ እያንዳንድሽ እናቃለን ስለዚህ ኤርትራውያን ምንም እንዳይመስላችሁ ያጋጥማል እንደዚህ አይነት ወረበሎች ስብስብ ምናምን ያጋጥማል እኛ ሀገርም በጣም ተቸግረናል በዚህ ስንላቸው በዚህ ስንላቸው በዛ ይመጣሉ በየቀኑ ኢትዮጵያን አሁን ረፍት ነስተዋታል አንድ ቀን አንዱ ይመጣል አንድ ቀን አንዱን እናጠፋዋለን አንድ ቀን አንዱን እናስተነፍሰዋለን አንድ ቀን አንዱን እንትላለን በቃ ለምደነዋል እኛ ይመጣል በየቀኑ አጀንዳ ይመጣል እኛ ደግሞ ውሃ እየደፋን እናቆማለን እነሱ ሰዓት ይለኩሳሉ እኛ ውሃ እንረጭበታለን ምንም የሚመጣ ነገር የለም ስለዚህ ኤርትራውያን ሌሎች ከተሞች በአውሮፓ ሌሎች ባሎችን ተዘጋጁ ለማዘጋጀት እቅድ እንዳላችሁ አቃለው ምንም የሚፈጠር ነገር የለም በርቱ ከጎናችሁ ነን ሁሉም ነገር በቁጥጥር ስር ነው አራት ነጥብ የኢትዮጵያና የኤርትራ ልማት ቀጥሏል ምንም ማድረግ አይቻልም ክብራትና ክብራን እንግዲህ ቀደም ነገርያችኋለሁ በሲሮጡ ሲወድቁ ሲነሱ ባቡር ውስጥ ምናምን ሲንከባለሉ ነበር ምክንያቱም ስራቸው መንከባለል ነውና እስኪ የተወሰነ ቪዲዮ ከስቶኮልሙን እናሳያችኋለን በእኔ በኩል ሁሉ ነገር መልካም ነው ክብራትና ክብራን በመላው ዓለም የምትገኙ አለታ አንድን ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ ላይክ አድርጉ ሼር አድርጉ ክብራትና ክብራን የዛሬው ፕሮግራም በዚህ ይጠናቀቃል ከዚህ ቀጥሎ እናቀርብላችሁ ቪዲዮ እንድትመለከቱት ጋብዛችኋለሁ እንደምትስቁበት እንደምትዝናኑበት በጣም ተስፋ አደርጋለሁ እግዚአብሔር ኢትዮጵያንና ኤርትራን ይባርክ No, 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 no.